ዶሮ ማን ይሰራው? ማን ይሰራው? ሙያሽን እንግዲህ ያው ብዙዎች ያውቁታል። ማን ይሰራው? አሴር አይደለም የሰራው። እንዴት ነው ስትሰራው የነበረው ፕሮሰሱ ምናምን? ዶሮ መገንጠል ባቢ ትንሽ ከብዶት ነበር። ኩላላለ እሺ፣ እበልታለ ኑቲ እስቲ እንኳን አደረሳችሁ በል። መላው የኢትዮጵያ ሕዝብ በአጠቃላይ እንኳን ለፋሲካ በዓል ለትንሳኤ በዓል በሰላም አደረሳችሁ። ኢትዮጵያ የምትነሳበት ዘመን ይሁንልን፣ አሜን። ይህን ሁሉ ነገር እያደረኩ ያሉት አንተና አብርሽን ጌም ለማጫወት ነው። ይኸውልህ ሴታፕ እየሰራሁ ነው። እና ደግሞ ማለት ነው ይኸውላችሁ በጠዋት ሁሉ የመዝሙር ከተከፈተ ማን ነው የሚከፍተው? አሴር በጠዋት መዝሙር ይከፍትልናል። አሴሩ እንኳን አደረሳችሁ እስቲ ለፋሲካ። ለመላው ክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ። ዊ ላቭ ዩ ዊ ላቭ ዩ ኦል ዊ ላቭ ዩ ኦል ታውቃላችሁ። እኔ ቴንክ ዩ አባት አታየኝም እንዴት እንደምንከራተት ምንድነው ዲስኩፕ እነ ኑቲ ሁሉ ቀን ጌም ላይ እንደሚያጨበረብሩ ታውቃለህ። ዛሬ እንዳያጨበረብሩ ይኸውልህ ላይቭ እየታዩ ነው ዛሬ ቪዲዮ የሚሰሩት። ማንኞች መዝሙሩን ክፈችው በቃ ኖ ሞር ማጭበርበር ማለት ነው። ይኸውላችሁ አሁን እዚህ ጋር አለ፣ እዚህ ጋር እና አብርሽ ቆማሉ። ምን ከፍተውን ነገር ከዚህ ዋ ከዛ ከዚህ ሆነን ነው ማለት ነው እናሳልፍ። ሉክ ኑቲ ራሱን ካላወቀ ነው አሁን ጉዱ ይሄ ማን ነው ስለው ራሱ እንደሆነ ካላወቀ ነው ጉዱ፣ ትልቁ ጉድ ማለት ነው። እርግጠኛ ነኝ ሌሎቹ መልሰው የራሱን አይመልስም። እርግጠኛ በቃ 100% እርግጠኛ ነኝ። ታያላችሁ ጌሙ ላይ ሬዲ። ይሄ በኢትዮጵያ አሉ ከተባሉ በቃ እኔ ምን ልበል ለመልስ ባንተ ቦታ ነኝ ልመልስ። ያ ትንፋሽ አጠረኝ። አምስት ሰከንድ ነገር ለማን ነው አብርሽ ይመልስ ማለት ነው። በጣም ስለማደንቀው እንባ ተናነቀኝ። እሺ ራሴ ነኝ ሙሉ ሰሙ ኑቲ ኑቲ በትክክል ተመልሷል። ግን ራሱ ስለመለሰ እና ደግሞ ምን አይዲያ መጣልኝ መሰላችሁ? ጌሙ ምናምን አጫወትኳቸው ምናምን ቪዲዮ ኤዲት ላደርግ አሰብኩና ይኸው ብቻ ምን እንዳደረጉኝ እዚች በቃ የሆነ ነገር ትከፍታላችሁ። ይኸውላችሁ እዛ ጋር ትከፍታላችሁ፣ ወደ ታች ተሞጡታላችሁ፣ ወደ ላይ ትወስዱታላችሁ። እዚሁ ኤዲት አድርገን እንጨርሳለን ዛሬ ማለት ነው። ኪችን ሴታፕ እንዴት አያችሁት? ጂስቲክ መስልታል የመስሉ ጌም ሊጫወትበት ኑቲ የጌም አይደለም እሺ፣ የማይኩ ነው። አረ ማይ የድሮኑ ነው የድሮኑ። ስልክ ሼሱ ጋር ነው የሚቀመጠው። ቤት ነው የምታየው ቪው እዚህ ጋር ነው። እሱ አንቴና ነው ማ እሱ አንቴና ነው እኮ። እሺ የት አለ ስልክ? እሄ እነዚህ ሰዓት እኮ ናት እነዚህ ቢገቡ ቢቀመጡበት። እሺ ከዛ እንዴት ነው የምንነደው? ማስነሻ የትኛው ነው? እሺ ማስነሻማ እቺ ነው አይደለም ድሮኑን ወደ ላይ ለማስነሳት እንዲህ ለማንሳት ወደ ላይ ይጥራላ ወደ ላይ ነው አራተት ላይ ያለ ካፍ ማረጋችን እዩ ላለ ማምዶ አብርሽ ይያጣጫ እዚ ጋ እስቺ ፎቶ ማይ አንቺ ጋ አንቺ እንትን እዚ አሮን አንቺ አሮን አሮን ይላል። ይሄ መሰየ በመሰየመ ማለት ነው በመሰየመ አስክ ሪካርድ ያለች ኑቲ ምን ትላለህ ስለ አብርሽና እንትን አቋሙ? ሞዴል መሆን የሚችል ወደል ነው። ሞዴል መሆን የሚችል ወደል ነው። እኔ እኮ ከጤና ባለሙያ ልስማው ብዬ እኮ ነው። በቃ በስርዓት ተራበሽ ጊዜ አብርሽን እንበላለን። ያስኬዳል፣ ደስ ይላል። ኑቲ ቁርጥ እንዴት እንደሚወድ ያው ታውቂያለሽ አብርሽ። ሻኛ ብቻ የቀረው በሬ ነው እያለኝ ነው። ይኸውልህ ቀስ ብሎ እኮ ስማ፣ ሶስት ቤተሰብ ሰናብሩ ለፋሲካ ቅርጫ ያጠገባል። አብሬሎ ሊቭስ ማተር አብሬሎ ሊቭስ ማተር ከዚህ በኋላ
አውርሽ ይሄ ነገር እንጀራ ነው ምንድነው? አንተ ነው ቆጮ ነው ግድ እንዳልታችሁት ነው ያለው። ኑቲ ተነስና አዘጋጅ እንጂ ሰው ያዘጋጀ ነው አንተ ለምትተኛለህ? እና ማለት ነው ይላችሁ አሁን ዶሮ ይሰራሉ ምናምን ብላችሁ ያሰባችሁ ከሆነ ዘሃ ላይ አታስቡት። ዶሮ አንሰራም አይደል? ከዚህ ሁሉ ነገር በስተጀርባ ከዛ ምን አለ? ተቆላልቶ ምን ብሎ ሱቅ እንሄድና አንገዛዋለን። አይ እነሱ ነው ታደን እናገር። ዶሮ አንሰራም፣ ዶሮ መስራት አንችልም። ማለት እኔ እዛ ውስጥ ማያሉ ሰው አለ እሺ፣ ዶሮ ይመስራል። ዶሮ ይመስራት በዚህ ልስራ ብል እኔ እሰራለሁ፣ ግን ታውቃለህ አንተ ጊዜ ምናምን ሲያ አንተ ማለት ነው። አዎ ማለት ምን ማንሰራበት ምን ምክንያት አለ? እሺ ምን ነው የሚደረገው? ዶሮ ቀላል እኮ ነው። ምን ነው የሚደረገው? መጀመሪያ ይታረዳል። እሺ ከታረደ በኋላ ደግሞ 12 ብልቶች አሉት። የዘንድሮ ስንት እንደሆነ አላውቅም። 12ቱን ብልቶች ለየብቻ እናደርጋለን። ከዛ ሽንኩርት ከትፋለህ። ዘይት ስለተወደደ በመለኪያ ነው የምናደርገው። ትንሽ ዘይት እና እናቁላላለን ዘይቱና ሽንኩርቱ። ከዛ በኋላ ዶሮን እንጨምራለን። ኦኬ በርበሬ ይጨመራል። በርበሬ ይታሻል። አላውቅም ግን እኛ ቤት ምትሰራው ሽሮ ብጥብጥ ውሃ ይደረጋል። ከዛ ቅቤ ይደረጋል። ያለ ምንም እንትን አለቀ ገባ ማለት ነው። ይኸውላችሁ ክራውድ ዩት እዚህ ጋር መኪና ከዚህ እስከ ታች ድረስ መኪና ነው። ያው ለምሳ ያሰብነው ዶሮ ለምንድን ነው የሚሆነው? ለእራት ከደረሰ ነው። ሁሉም እኛን እየጠበቁ ነው። በቃ እራት ላይ ነው የምናደርገው። ይህችን ዶሮ ለማን መስጠት ገዝተን ነው አቤት ዶሮ አምጣላሉ ነው። እኔ በጣም እራሳችን ሰርተን ብንሰጣቸው ከዛ ብር ብዙ ብር እኮ እናተርፋለን። ግን ይሄ በኔና ባንቺ ማል ይቀረናል። በቃ አሁን ዶሮ እንገዛለን ሄደን እዚህ ፏፏ አድርገን ማዘር ጋር እንሂድ። 1000 ብር እናተርፋለን። አዎ ባይ ዘ ዌይ ዛሃን ቻናል የዛሃን ቪዲዮዎች ፈንድ የሚያደርገው ራሱ ዛሃ ነውና ሁላችሁ የዛሃ ኢቲቪ እንደው ይላል የት አለ በጣም ብር ራሱ ዶሮ እየገዛን ነው። ባቢ ነው የወርጠዩት። ስንት ገባ? በይ አንተ እኔ አላምንም በእውነት አንቺ በቃ ነ ግን ው ቅድም አዚዘን ነበር አናቱ ልኝ አንተ አንቺ የምር በቃ አንቺ ጂኒስ አናቱ ላይ ነው የጠራው። አናቱ ድስት የለንም። ምንቸት ይሄ ምንቸት ድስት የለንም። ምን እናድርግባል? ምንቸት ግን አሪፍ ነው ማለት እንጨምርበት። ይኸውላችሁ ምን መሰላችሁ፣ ምንቸት ምናምንም አለ ግን የድስት እጥረት አለብን እና ምን ተባለ መሰለ 1650 ምንድነው ፉል ዶሮ ፉል ነው አይደለ? ሀፍ ነው መሰለኝ። ሀፍ ዶሮ ነው አይደለ? ስድስት አንድ ነው። ስንት አጥ? አንድ ብቻ። እሱ ሙሉ እኛ የገዛ ነው። ሙሉ ዶሮ ነው እኛ። ባቢ እኔ ብቻ ልበላ ነው እንዲህ ብለህ እያሰብክ ነበረ? ነበረ ግን 12 ብልት አለ። ሁለት ሁለት ይደርሰናል ማለት ነው። ይኸውላችሁ ከዚህ ዶሮ ገዝተን ነበር። ከዛ ምንድን ነው ያደርግ ነው ባቢ ያን ያላወቅንም እና ጠብ እያደረግ ነው ያሞቅ ነው። ልክ አሁን ስትነግረን ሁለት ሊትሮ ያስፈልገዋል እና የዶሮ ገንፎ ነው የበላ ነው ባለው ጆሊ ጁስ ላይ ውሃ ሳታረግ ቃም ነው ማለት ዶሮን ቃም ነው እና ዛሬ ስ ይነግራቸዋል አለ ዝም እንበላቸው እና ማለት ነው ጠብ ጠብ እያደረጉ እንቃሙ። እኔ እኮ ባለፈው ስሜቱ በቃ የዶሮ ጣሙ አልመጣ ብሎኝ ነበር። ለካ ዶሮ ማን ይሰራው? ማን ይሰራው? ሙያሽን እንግዲህ ያው ብዙዎች ያውቁታል። ማን ይሰራው? አሴር አይደለም ይሰራው። እንደገዛ ነው አሳይቻለሁ። እሺ እንደዚህ ያው ልጅ አሁን ውሸት መሆን ምናምን መዋሸት አይቻልም። እንዴት ነው ስትሰራው የነበረው ፕሮሰሱ ምናምን? ዶሮ መገንጠል ባቢ ትንሽ ከብዶት ነበር።
ኤቭሪቲንግ ቪዲዮ ላይ ያሳይተናል ስንገዛ ጀምር ያለውን አሰክሰን በቃ ወቆ ከነሳኑ መቀመጥ ያለው ዴታ ባሮ ነው ይሄ ከዛ ለምጣስ ጀምር ይጨመራው ምን ወጥማው አረ በዚህ ካንተው ወይስ ይደቡ ምንድነው አሁን ለዛ ሰው ይሰራውና ይኸውላችሁ ለአመት በዓል ዳቦ እኔና ባቢ ሙሉ ገዝተንላቸው ባቢ እኔ እናቴ ትብት እኔና አንቺ ሰርተንላቸው አባቴ ሙሉ ገዝተንላቸው መጣ እኔ ከድፎ በጣም በቃ እኔ ከእኔና አንቺ ከዚህ በኋላ አምስት ነው ያለው አሁን አናጠጣም ባቢ አናጠጣም እሺ ለስላሳውን ግማሽ በሳሪ ወለ ይሰማል ይሰማል አረ አንተ በምን እንዳስማማይታስ በሳሪ ለዋል አልሰጠውም አረ ባቢ ባቢ በሳሪ መኪናሽስ it is time to mash it zestota ካርቶን አዘጋጅተናል ያው ኤሎቶፍ የስጦታ ቃ የታለ ምን ደምረ ስጦታ በኢሲ አዘጋጅቶልኝ ማለት ነው ያው ሁላችሁም እንደምታውቁት እኔ የጺም መላጫ ያልተከፈተ ታውቃላችሁ የሲ ጺም የለው ምንም እንደሚላጭ ብቻ የጺም መላጫ አለ ወደ ሲሪየሱ ደሞ ስለሌለኛ ቀልድ ብቻ አይመቸን የታረኩት ጣልኩት እንዴ ቆይ ያውጣው ነው ያውጣው መጣብቁኝ ጣብቁኝ ሜ አልተላጠም ይውላችሁ እና ሰዓትን ገስተናል ብቻ መጀመሪያ ግን ምን ዘተው ሲመላጫ ነው እንኳን አደረሰን ያ ሰዓት ደርሷል እንግዲህ ሁላችንም ሰብሰብ ብለን እንደዚህ አይ እንደከፍ አረ እንደከፍ ደግሞ አለኮ ነው ጀም በመላው ዓለም እንዲሁም ከቤት በኢትዮጵያም ያላችሁ ለተለመደው እዚህ ቤት እንግዲህ የሚያስተናግደን ጥሩ ረዳት አለችን ኤስጂ ወጡ ይዘሽ ነይ ማፈበ ታዘጅ አገረግራቱ እየመጣ ያለ እዚህ ቤት ነው አንድ ሁለት እየነገረን እኮ ነው መሆን ያለው እኮ ቀይረን እኮ እዚህ ጋር እንደዚህ ቆርጠን እንደዚህ እና እኔ ደረሰኝ ላብሎ ለይሲ ነው አረ ማንዳ አስከፋኝ ፈጣን አስከፋኝ እዩ ሁላ ረፈላቤ ማን አምኔ ነኝ አሁን አረከከፋፋ